ሰላም እንዴት ናችሁ? ዳግማዊ ነኝ። ዛሬ የምናይ ኤክሰርሳይዝ እንሰራለን። ሌሰን 5ን መሰረት ያደረገ ስለ ሰብ ኩዌሪዎች ማለት ነው። እዚህ ጋር የመጀመሪያው ጥያቄ ምን ይላል? get the names of all departments which have an employee whose salary is greater than 3000 የኤምፕሎይዎችን ዲፓርትመንት ስማቸውን ዲስፕሌይ አድርግ። ምን ይሆኑ ሳላሪ ያላቸውን ከ3000 በላይ ሳላሪ ያላቸውን ኤምፕሎይዎች ዲፓርትመንት እሱን ዲስፕሌይ አድርግልን ነው የሚለን። ስለዚህ ሰብ ኩዌሪ መጠቀም አለብን፣ ምክንያቱም ከአንድ በላይ ቴብል ነው። አንደኛው ቴብል ዲፓርትመንት ነው፣ ሌላኛው ቴብል ኤምፕሎይ ነው። እነዚህ ቴብሎችን ከዚህ በፊት በነበሩት ቱቶሪያሎች በደንብ ሰርተንባቸዋል። አሁንም እንዴት እንደፈጠርናቸው አዲስ ዳታቤዝ ፈጥሬ አሳያችኋለሁ። እዚህ ጋር ክሬት ዳታቤዝ ዩኒቨርሲቲ 6 የሚል አዲስ ዳታቤዝ ፈጠርኩ። ይሄንን ዳታቤዝ ዩኒቨርሲቲ 6 የሚለውን እጠቀማለሁ ማለት ነው። ከዛ እዚህ ጋር ዲፓርትመንት የሚባል ቴብል እንፍጠር። ክሬት ዲፓርትመንት የሚባል ሶስት እንትኖች አሉት፣ ኮለመኖች አሉት። የመጀመሪያው አይዲ ነው፣ ሶስተኛው ኔም ነው፣ አራተኛው ሎኬሽን ነው። አይዲያችን ምንድነው? ፕራይመሪ ኪያችን ነው። ከዛ እዚህ ጋር አምስት ሪካርዶችን አስገባበታለሁ ከዲፓርትመንት። የመጀመሪያው ፋይናንስ ነው፣ ሁለተኛው ኤችአርኤም፣ ሶስተኛው ላይብራሪ፣ አራተኛው ሲቪል ኢንጂነሪንግ፣ አምስተኛው ኮምፒውተር ሳይንስ ማለት ነው። አምስት ዲፓርትመንቶችን አስገባው። እዚህ ጋር እንደምታዩት 5 ሮስ አፌክትድ አለኝ። እዚህ ጋር ደግሞ ሌላ ኤምፕሎይ የሚባል ቴብል አለኝ። 7 ኮለመኖች አለው። የመጀመሪያው አይዲ ነው፣ ሁለተኛው ፈርስት ኔም ነው፣ ሶስተኛው ላስት ኔም፣ አራተኛው ሴክስ፣ አምስተኛው ኤጅ፣ ስድስተኛው ሳላሪ፣ ሰባተኛው ዲፕት አይዲ ነው። ዲፕት አይዲያችን ምንድነው? ፎሬን ኪያችን ነው። ከዲፓርትመንት ቴብል ውስጥ ዲፕት አይዲን ሪፈር የሚያደርግልን ነው። ኦንድ ሌት ካስኬድ እና ፕሪት ካስኬድ ብለናል። ኤምፕሎይዳችን ደግሞ የኤምፕሎይ ፕራይመሪ ኪያችን ነው ማለት ነው። ስለዚህ ይሄንኑ ቴብል እንፍጠርና ከዚህ ውስጥ ደግሞ 7 ሪከርዶችን እናስገባለን። እዚህ ጋር 7 ኤምፕሎይዎች አሉን፣ እነሱን አስገባውበት። 7 ሪከርድ 7 ሮስ አፌክትድ አለኝ። የገቡትን ለማሳየት ለእናንተ ሴሌክት አስትሪክ ፍሮም ኤምፕሎይ እንዲሁም ሴሌክት አስትሪክ ፍሮም ዲፓርትመንት ብዬ ላሳያችሁ። እዚህ ጋር ኤምፕሎይ ውስጥ የገቡት ናቸው። እንዲሁም ደግሞ ሴሌክት አስትሪክ ፍሮም ዲፓርትመንት ብዬ ከዲፓርትመንት ውስጥ የገቡትን ዲፓርትመንት አሳያችኋለሁ ማለት ነው። እነዚህ ናቸው። አሁን እነዚህን ጥያቄዎች መስራት እንጀምራለን። የመጀመሪያው እንዳልኳችሁ ከ3000 በላይ ደሞዝ ያላቸው ነው የሚል ሰብ ኩዌሪዎችን ለመስራት በጣም ቀላሉ እኔ የምጠቀምበት ሜተድ ምንድነው? ለየብቻ መጀመሪያ ሰራቸዋለሁ። ስለዚህ የመጀመሪያው ምንድነው የሚለን? ዲፓርትመንት ኔም አግኝልን ነው የሚል። ስለዚህ ዲ.ዲፕት አይዲ ልበልና ዲፕት አይዲ ብዬ ፍሮም ዲፓርትመንት እላለሁ። ይሄ አንደኛው ዲፕትን የሚያማግኛ ዘዴ ነው። ከዛ ደግሞ ሌላ ደግሞ ጥያቄው ደግሞ ምንድነው? ሴሌክት አስትሪክ ልበለው ዝም ብዬ ፍሮም ኤምፕሎይ ዌር እልና ኢምፕ ሳላሪ ኢዶት ኢምፕ ሳላሪ ይቅርታ ኢዶት ኢምፕ ሳላሪ እንትን ላይ ጨምርበታለሁ። ኤምፕሎይ ላይ ሳላሪ ግሬተር ዛን 3000 አሁን ኤምፕሎይ ላይ እንጨምርበት። እዚህ ጋር ኢን በለው። ስለዚህ ኤምፕሎይ ሳላሪው ከ3000 በላይ ከሆነ ሴሌክት አድርግልኝ ኤምፕሎይዎችን ብዬ መስራት ይችላል። ነገር ግን የተጠየቁ ዲፓርትመንት ኔም ነው እንጂ ኤምፕሎይዎችን ዲስፕሌይ አድርግልኝ አይልም ያለኝ። ከ3000 በላይ ደሞዝ ያላቸውን የነሱን ዲፓርትመንት አይዲ ነው ዲስፕሌይ አድርግልኝ ያለኝ። ስለዚህ ምን አደርጋለሁ? እዚህ ጋር ሁለቱን ማገናኘት ይጀምራል ማለት ነው። ስለዚህ እኩል ይሆናል ዲፕት አይዲ ልበል። እዚህ ጋር ዲፕት አይዲ ልበል ዌር ልጨምርበት። ዲ.ዲፕት አይዲ ልበል። ዲፕት አይዲ እኩል ይሆናል እዚህ ጋር ኤን ልበልበት። ከዚህ ጋር ቅንፍ ልክፈት ላጥፋት። ከዛ እዚህ ጋር ልዝጋት። ከዛ ምንድነው አሁን ይሄ የሚያደርግ ምንድነው? ሴሌክት ዲፕት አይዲ ፍሮም ዲፓርትመንት ዲ ዌር እዚህ ጋር ትንሽ ከፍ ይበል። እዚህ ጋር እንቁረጠው። እሺ ይሄን ከፍ ማድረግ። እዚህ ጋር ምንድነው የሚያደርገው? አሁን ይሄ ሴሌክት ዲፕት አይዲ ፍሮም ዲፓርትመንት ዲ ዌር ዲ.ዲፓርትመንት አይዲ እኩል ይሆናል ኤኒ ሴሌክት አስትሪክ ከምንለው ወደ ምን ቀይረዋለን? ዲ.ዲፕት አይዲ ወደሚለው እንቀይረዋለን ማለት ነው። እኩል መሆን አለባቸው በዚህና በዚህ ለማወዳደር ማለት ነው። ስለዚህ እንደዚህ እናድርገው። ሳይዝን ትንሽ እንጨምረው፣ ትንሽ እንቀንሰው። አሁን እንደገና ነው ሴሌክት ዲፕት አይዲ ፍሮም ዲፓርትመንት ዲ ዌር ዲ.ዲፕት አይዲ እኩል ይሆናል ኤኒ አለ። ከነዚህ ውስጥ ሴሌክት ከተደረጉ ከነዚህ ውስጥ እኩል ከሆነ ይሄ ዲፓርትመንት ኔም ዲስፕሌይ ይሆናል ማለት ነው። ዲፕት ኔም
ዲስፕሌይ ይሆናል ከዲፓርትመንት ቴብል ውስጥ ማለት ነው። e.diptid from employee where e.imp salary ከስንት በላይ ከሆነ ከ3000 በላይ ከሆነ ማለት ነው። ስለዚህ ይሄን ኤክስኪዩት በምናደርግበት ጊዜ ከ3000 በላይ እንትን ያላቸውን ከኤምፕሎይ ቴብል ዲስፕሌይ ያደርግልናል። ዲፓርትመንት ኔማቸውን ላይብራሪ እና ኮምፒውተር ሳይንስን ዲስፕሌይ ያደርገልን። ስለዚህ ይሄንን ለማረጋገጥ ምን እናደርጋለን? ከኤምፕሎይ ቴብል መጀመሪያ ከዲፓርትመንት ቴብል እንግባና ላይብራሪ እና ኮምፒውተር ሳይንስ ዲፓርትመንት ስማቸውን እንየው። ዲፓርትመንት ስማቸውን በምናይበት ጊዜ ዲፓርትመንት ሄዳችሁን በምናይበት ጊዜ የኮምፒውተር ሳይንስ D105 ነው፣ የላይብራሪ ደግሞ D103 ነው። ስለዚህ ከኤምፕሎይ ቴብል ደግሞ ያለ ዲፕት አይዲ ብቻ ስለሆነ ነው፣ ዲፕት ኔሙ ስለሌለ ነው። ዲፕት ኔሙ ቢኖር ኖሮ በቀላሉ እንሰራው ነበር፣ ግን ዲፕት አይዲ ብቻ ስላለ ነው ሰብኩዌሪ መጠቀም ያስፈልገን። ከዛ ምን እናደርጋለን? አሁን D105 እና እንዲሁም ደግሞ D103 ያላቸውን በሙሉ ሴሌክት እናደርጋለን ማለት ነው። ስለዚህ ሴሌክት እናርክ፣ እዚህ ጋር ሴሌክት አደረግናቸው። ከዛ ከነዚህ ውስጥ ደግሞ ሴሌክት ካደረግናቸው ውስጥ ደሞዛቸው ከ3000 በላይ ያሉ መኖርና ለመኖራቸውን ቼክ እናደርጋለን። ከD105 ውስጥ ከ5000 በላይ ደሞዝ ያለው አንድ ሰው ሁለት ሰዎች አሉ። ከ3000 በላይ አንደኛው 5000 ደሞዝ፣ ሁለተኛው 3800። ከD103 ደግሞ ከ3400 ደሞዝ ያለው አለ። ነገር ግን D102 አንድ ቻይዲ ላይ ግን ከ3000 በላይ ደሞዝ ያላቸው የሉም። 3000 እና 2500 ነው ደሞዛቸው። ለዛ ነው እነሱ ዲፓርትመንቶች የሃ ዲፓርትመንት D102 ማለትም ኤችአርኤም ዲስፕሌይ ያልሆነ ላይብራሪ እና ኮምፒውተር ሳይንስ ዲስፕሌይ የሆነ ግን ደሞዛቸው ከ3000 በላይ ያላቸው ኤምፕሎይዎች ስላሉ ነው ማለት ነው። ሁለተኛው ጥያቄ ደግሞ ጌት ዘ ኔም ኦፍ አሁንም ኔም ኦፍ ዲፓርትመንት ነው የሚለን which is assigned to any of the employees ለማንኛውም ኤምፕሎይ አሳይን የሆኑትን ለአንድ ኤምፕሎይ እንኳን አሳይን የሆኑትን ዲፓርትመንቶች ኔሞች የዲፓርትመንቶችን ስም ዲስፕሌይ አድርጉልን የሚል። ስለዚህ ይሄው ተመሳሳይ ነው። አንደኛው ኪወሪ አውተር ኪወሪ ተመሳሳይ ነው፣ እሱን እንወስዳለን። ምክንያቱም አሁንም እየጠየቀን ያለን የዲፓርትመንት ምኑን ነው? ስሙን ነው እየጠየቀን ያለን። ስለዚህ ግልጽ እንዲሆን እዚህ ጋር ኮሜንት እናደርግበት። ይሄኛው ኩዌሽን ዋን ነው፣ ይሄ ደግሞ ኩዌሽን ቱ ነው ማለት ነው። ኩዌሽን ኮሜንት እንዴት እንደመጻፍ አይተናል ከዚህ በፊት በነበረው ቱቶሪያሎች። ሁለተኛው ጥያቄ ደግሞ ምንድነው? እኩል የሚሆንበትን ነው የሚለን። ስለዚህ ይሄም ተመሳሳይ ነው። እስከ ተወሰነ ጊዜ ሴሌክት እንደዚህ ፍሮም ኤምፕሎይ ዌር ብለን ኮፒ እናድርግ። ይሄን ኮንትሮል ፕላስ ቪ እንደዚህ እናድርጋት። ከዛ እዚህ ጋር ምን እንላለን? ዌር እና d.diptid አይዲ እኩል ይሆናል e.diptid በኤምፕሎይ ሴሌክት የተደረገውን ዲፓርትመንት ነው ምረጡልን ያለን። ስለዚህ እዚህ ጋር ይሄን ወደ ኢን ቀይረው፣ ከዛ እንደዚህ እናድርገው። እዚህ ጋር ዲፓርትመንት ዲ ብለናል፣ እዚህ ጋር ኤምፕሎይ ኢ ብለናል። ሴሌክት d.department name from department d in ከዛ ሴሌክት ማለት ዌር እዚህ ጋር መጠቀም አለብን። ዌር d.diptid dipt id in ከዚህ ውስጥ ካለ ማለትም እዚህ ጋር ሊስቶች ይኖራሉ፣ የዲፓርትመንቶች ሊስት ማለትም D103 D102 እና D105 ማለት ነው። እነሱ ናቸው በኤምፕሎይ ሴሌክት የተደረጉት ዲፓርትመንቶች። ከነዛ ውስጥ ማለት ነው ካለ ከዲፓርትመንት ካሉት ደግሞ በአጠቃላይ ከአምስቶቹ ካለ የነሱ ዲፓርትመንት ኔም ሴሌክት ይደረጋል። ማለትም በሌላ አገላለጽ D102 D103 D105 የነሱ ዲፓርትመንት ስሞች ዲስፕሌይ ይሆናሉ ማለት ነው በኤምፕሎይዎቹ የተመረጡት። ስለዚህ ኤችአርኤም D102 ነው፣ ላይብራሪ ደግሞ D103 ነው፣ ኮምፒውተር ሳይንስ ደግሞ D105 ነው። የነሱ ስም ዲስፕሌይ ሆነልን ማለት ነው። ሶስተኛው ደግሞ የዚህ ተቃራኒ ነው። ጌት the names of department which is not assigned to any of the employees ሰዓታችን አልቋል እያልን ነው። እችን ጨርሰን ይበቃናል። ይሄ ደግሞ ምን የሚለን ምንድነው? ለኤምፕሎይዎች አሳይንድ ያልሆነ ዲፓርትመንት ማለትም የሚቀረን እንግዲህ D103 D102 D105 ከተያዘ ሁለት ዲፓርትመንቶች አሉ የሚቀሩን ከዲፓርትመንት ቴብል ውስጥ። አንደኛው D101 ነው፣ ሌላኛው ደግሞ D104 ነው ማለት ነው። ስለዚህ እነሱ ናቸው ዲስፕሌይ የሚሆኑ። እነዛን ዲስፕሌይ ለማድረግ ይሄን ኮፒ እናድርግና እዚህ ጋር ኮሜንት ጻፍ። መጀመሪያ ኩዌሽን 3 እንበልና ከዛ እዚህ ጋር ፔስት እናድርገው። እችን ወደ ምን ነው መቀየር ያለብን? ኔጌት ነው ማድረግ ያለብን። ኖት ኢን በምልበት ጊዜ ከነዚህ ውስጥ ከሊስቶች ውስጥ ማለትም ከD103
5 እንዲሁም ደግሞ ከዲ 102 ውጭ የሆኑት ማለትም ዲ 101 እና ዲ 105 ኖት ኢን ከነዚህ ሊስት ውስጥ ያልሆኑትን ዲፓርትመንቶች ኔማቸውን የነሱን ዲስፕሌይ ያርግልኝ ስለሚል የነሱን ስም ዲስፕሌይ ያርግልናል ማለት ነው። ኤክስኪዩት በማድረግበት ጊዜ ፋይናንስ እና ሲቪል ኢንጂነሪንግ ብሎ ዲስፕሌይ ያርግልን ቀሪዎቹ ማለት ነው። ፋይናንስ ዲ 101 ነው ዲፓርትመንት አይዲው፣ ሲቪል ኢንጂነሪንግ ደግሞ ዲ 104 ነው ዲፓርትመንት አይዲው ማለት ነው። የአራተኛው ጥያቄ ጌት ኔም ኦፍ ኦል ዲፓርትመንትስ ዊች አር አሳይንድ ቱ ሞር ዛን 2 ኢምፕሎይስ ከሁለት ኢምፕሎዮች በላይ አሳይን የሆኑትን ጌት ኔምስ ኦፍ ኦል ዲፓርትመንትስ ዊች አር አሳይንድ ቱ ሞር ዛን 2 ኢምፕሎይስ ከሁለት ኢምፕሎዮች በላይ አሳይን የሆኑትን ዲፓርትመንቶች ሴሌክት አድርግልን ነው እያለን ያለ። ስለዚህ እዚህ ጋር ኩዌሽን ስንት እንላለን? ኩዌሽን 4 እንበልና ኩዌሽን 4 ብለን ከዛ እዚህ ጋር ሴሌክት ዲፓርትመንት ኔም ነው አሁንም እያለን ያለ። ስለዚህ እስከ ተወሰነ ተመሳሳይ ነው፣ እስከዚህ ተመሳሳይ ነው። ይሄን እንደዚህ እናርግና ከዛ ሌላ ደግሞ ሴሌክት እናምጣ። ሴሌክት አስትሪክ ፍሮም ምንድነው የሚለን? ጌት ዘ ኔምስ ኦፍ ኦል ዲፓርትመንትስ ዊች አር አሳይንድ ቱ ሞር ዛን 2 ኢምፕሎይስ ከሁለት በላይ ለሆኑ ኢምፕሎዮች አሳይን የሆኑትን ዲፓርትመንቶችን ሴሌክት አድርግልን የሚለን። ስለዚህ ሴሌክት ከዛ አስትሪክ ፍሮም ኢምፕሎይ ዌር ብለን እስኪ አንድ ዜንየው ጌት ዊች አር አሳይንድ ቱ ሞር ዛን 2 ኢምፕሎይስ ከሁለት ኢምፕሎይ በላይ ለሆኑት አሳይን የተደረጉ ዲፓርትመንቶችን ነው ሴሌክት የምናደርግ። ስለዚህ ዌር ዲ ዶት ዲፕት አይዲ ዲፕት ኔም እዚህ ጋር ዲፕት አይዲ እንበለው፣ እዚህ ጋር ዲፕት አይዲ እንበለው። ከዛ እዚህ ጋር ደግሞ ምንድነው የምል ዌር የሚለውን ትተን ግሩፕ እናደርጋቸው መጀመሪያ ማለት ነው። ዌር ማለት ግሩፕ ባይ በምንድነው ግሩፕ የምናደርጋቸው? በዲፕት አይዲ ነው የምናደርጋቸው። ዲ ዶት ዲፕት አይዲ ኢ ዶት ዲፕት አይዲ ሳይዙን ትንሽ እንቀንሰው፣ ወደዚህ እናደርገው። ከዛ ግሩፕ ከተጠቀምን ከዛ ቀጥሎ ምንድነው ዌር ሳይሆን የምንጠቀም ሃቪንግ ነው። ሃቪንግ እንላለን ግሩፖችን ቼክ ማድረግ ከፈለግን ማለት ነው። ኢ ዶት ዲፕት አይዲ ግሬተር ዛን ከስንት በላይ የሆኑትን ከ3 በላይ የሆኑትን ማለት ነው። እዚህ ጋችን ወደ ኢ ዶት ዲፕት አይዲ እንቀይራት። ስለዚህ ሴሌክት ዲ ዶት ዲፕት ኔም ፍሮም ዲፓርትመንት ዌር ዲ ዶት ዲፕት አይዲ እኩል ይሆናል ኤኒ ሴሌክት ኢ ዶት ዲፕት አይዲ እዚህ ጋር ቅንፍ መክፈት አለብን፣ እዚህ ጋር ቅንፍ መዝጋት አለብን። ሴሌክት ኢ ዶት ዲፕት አይዲ ፍሮም ኤምፕሎይ ግሩፕ ባይ ኢ ዶት ዲፕት አይዲ ሃቪንግ ኢ ዶት ዲፕት አይዲ ከ3 በላይ ማለት ነው። ይሄን እናጥፎና እንደዚህ ነው ያለበት። ከዚህ ጋር ካውንት ነው ማለት ያለብን። ካውንት ሲቆጠሩ የዲፓርትመንቶቹ ብዛት ከ3 በላይ ከሆነ እንትን ይልልናል ማለት ነው። ከስንት በላይ ነው የሚል? ከ2 በላይ ሞር ዛን 2 ኢምፕሎይስ። ስለዚህችን ወደ ቱን ቀይራት። ከዛ አሁን እንደገና ነው ሴሌክት ዲ ዶት ዲፕት ኔም ፍሮም ዲፓርትመንት ዲ ዌር ዲ ዶት ዲፕት አይዲ ኤኒ እኩል ይሆናል ኢ ዶት ዲፕት አይዲ ፍሮም ኤምፕሎይ ግሩፕ ባይ ኤምፕሎይ ማለት አለብን። ግሩፕ ባይ ኢ ዶት ዲፕት አይዲ ሃቪንግ ካውንት ኢ ዶት ዲፕት አይዲ ከ2 በላይ የሆኑት ማለት ነው። ኤክስኪዩት እናደርግበት ጊዜ አንድ ዲፓርትመንት ብቻ ማለትም ኮምፒውተር ሳይንስ ብቻ ነው የሚወጣ። ለምንድነው ኮምፒውተር ሳይንስ ብቻ የወጣ? ሴሌክት አስትሪክ ፍሮም ዲፓርትመንት ፍሮም ኤምፕሎይ በምንልበት ጊዜ ኮንትሮል ፕላስ ቪ ኤክስኪዩት በምናደርግበት ጊዜ ከ2 በላይ ኤምፕሎዮች አሳይን የተደረገ አንድ ዲፓርትመንት ነው። እሱም ዲ105 ነው። ዲ102 ለ2 ኤምፕሎዮች፣ ዲ103 ለ2 ኤምፕሎዮች ነው። ዲ105 ግን ለ3 ኤምፕሎዮች ነው። ማለትም ከ2 በላይ ለሆኑ ኤምፕሎዮች አሳይን ስለተደረገ እሱ ብቻ ዲስፕሌይ ይደረጋል ማለት ነው። ሌላ ደግሞ ጌት ዘ ኔምስ ኦፍ ኦል ዲፓርትመንትስ ዊች ኢዝ አሳይንድ ቱ ፊሜል ኤምፕሎይስ። አሁን ደግሞ የሁሉንም የዲፓርትመንቶች ኔም ዲስፕሌይ አድርገን ለሴቶች አሳይን የተደረጉትን ማለት ነው። ስለዚህ እዚህ ጋር እችን ኮፒ እናደርጋታለን። በተመሳሳይ አሁንም እዚህ ጋር ኩዌሽን 5 እንላለን ማለት ነው። ከዛችን ፔስት እናድርጋት።
ከዛ እዚህ ጋር ምን እንላለን? አዲስ ሴሌክት እንክፈት። ሴሌክት አሁን ከኤምፕሎይ ነው የምናደርገው። ሴሌክት አስትሪክ ዲፕት አይዲ ፍሮም ኤምፕሎይ ኢ እንላለን። እዚህ ጋር ዲ.ዲፕት አይዲ ልበል። ዌር ዲፕት ሴክስ ኢ ማለት ዌር ኢምፕሴክስ ኢ.ኢምፕሴክስ እኩል ይሆናል ኤፍ የሆነባቸው ማለት ነው፣ ፊሜል የሆኑት። ስለዚህ እንደዚህ እናርግ፣ ከዛች እንደዚህ እናርግ፣ ከዛ እኩል ይሆናል ይሄን እንበል። እስኪ አንድ ዘንየው ሴሌክት ዲ.ዲፕት ኔም ፍሮም ዲፓርትመንት ዲ ዌር ዲ.ዲፕት አይዲ እኩል ይሆናል ኤኒ ሴሌክት ኢ.ዲፕት አይዲ ፍሮም ኤምፕሎይ ኢ ዌር ኢ.ኢምፕሴክስ ኤፍ የሆኑትን ማለት ነው። እችን እንጨምርባት እዚህ ጋር። እሺ ይሄን ኤክስኪዩት እናድርገው። ኤክስኪዩት በምናደርግበት ጊዜ 3 ይወጣሉ። ኤችአርኤም ላይብራሪ እና ኮምፒውተር ሳይንስ። ለምንድነው 3 ይወጡ? ሁሉም ሴሌክት አስትሪክ ፍሮም ኤምፕሎይ በምንበት ጊዜ ኤችአርኤም እንዳልኳችሁ ዲ102 ነው፣ ላይብራሪ ዲ103 ነው፣ ኮምፒውተር ሳይንስ ደግሞ ዲፓርትመንት አይዱ ዲ105 ነው። ስለዚህ ሴሌክት አስትሪክ ፍሮም ኤምፕሎይ በምንበት ጊዜ ፊሜሎች ከነዚህ ዲፓርትመንቶች መኖር አለባቸው። ስለዚህ ከዲ 105 ውስጥ ፊሜል እንፈልግ ብንል እዚህ ጋር አንድ ፊሜል እናገኛለን። ከዲ 103 ፊሜል እንፈልግ ብንል እናገኛለን። ከዲ 102 ውስጥ ደግሞ አንድ ፊሜል እንፈልግ ብንል እንደዚህ እናገኛለን። ለዛ ነው እነዚህ ዲፓርትመንቶች ኔሞች ዲስፕሌይ የሆኑት ማለት ነው። ይሄን ካየን በሚቀጥለው ወደ ሌሰን 5 እንገባለን ማለት ነው። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረግ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በሌላ ርዕስ እስክንገናኝ ሰላም ሁኑ።